ቀጥና የነበረችው እውነት ዛሬ የወፈረችበት ሰዓት ላይ ደረስ ነው። እግዚአብሔር ሰዎች እውነትን ያቀጥኗታል ያቀጥኗታል፣ ግን የፈለጓት ግን ሊበጥሷት ነበር። ግን ሳትበጠስ ትበጠሳለች የተባለች እውነት ገዝፋ ወፍራ በጣም ወፍራ ሆና ተገኝታ በእጃችን እንድንጨብጥ በአይናችን እንድናይ ያደረገ እግዚአብሔር የተመሰገነ ይሆን እና ሁሉ የሚገለጽበት ጊዜ አለ፣ ሰዓት አለው በእያንዳንዱ ነገር። ስለዚህ በዚህ መሰረት ቅድም አጋቶን ተብሏል፣ ሌላም ተብሏል። እንግዲህ በዚህ በአብይ ጾም ውስጥ ቅኔ ቤት አጋቶን አሁን በጣም ግን የሚቆጠርበት ትልቅ ጻድቅ አባት ናቸው። እኚህም ክፉ አልናገርም ብለው አፋቸው ውስጥ ድንጋይ አስገብተው ብዙ ዘመናት እንዳሳለፉ ነው የሚነገረው። አሁን ግን ያ በታሪክ ነው ሲሰማ የነበረው። አሁን በአይናችን ኢትዮጵያዊ አጋቶንን ያየንበት ወቅት ነው። ኢትዮጵያዊ አጋቶንን መርቆሬዎስን ያየንበት ሰዓት ስለሆነ ይህንን ደግሞ ያስላሳየን ለእግዚአብሔር ክብር ምስጋና ይግባው። እንግዲህ መጨረሻ ላይ ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ቃለ ምዕዳንና ቡራኬ ይሰጡናል። ከዛ በፊት ግን ታሪኩን ከባለ ታሪኩ እንሰማለን። መልአከ መዊዕ ቀሲስ ልሳነ ወርቅ ውቤ የሀገረ ስብከታችን ስራ አስኪያጅና የዚህ የታላቁ ደብር አስተዳዳሪ አሁን መልእክታቸውን ያስተላልፉልናል። ጆሮአችሁንም ልባችሁንም ከፈት አድርጋችሁ ብትሰሙ የበለጠ እውቀት የበለጠ ትምህርት ታገኛላችሁ እና መድረኩን ለሳቸው እሺ። የተሰጠኝ ሰዓት 2 ሰዓት ነው። አንድ ሰዓት ጨምርበት እና በሶስት ሰዓት ጨርሳለሁ። በዛ እንዴ? እሺ፣ በመሰረቱ 25 ደቂቃ ተሰጥቶኝ ነበር፣ ግን ድካም አለ እና እኔ ከዛ ባነሰ ለመጨረስ ነው ሞክረው። የብፁዕ ቅዱስ አባታችን የህይወት ታሪክ እንዲሁ ዝም ብሎ በደቂቃዎች የሚያልቅ አይደለም። አንድ ቀንም ሊያውል ይችላል። እኔም ደግሞ በአይን ካየሁት በጆሮ ከሰማሁት በዋሉበት ውዬ ባደሩበት አድሬ ያየሁትን ነው እና የምናገረው። ያንን ለመተረክ ጊዜም አይበቃም፣ ግን ከሲመት እስከ ስደት ከስደት እስከ ሚጠት ያለውን የ33 ዓመታት የህይወት ጉዞ እንደው በትንሹ አልፎ አልፎ መዘዝ መዘዝ አድርጌ ለማሳየት ነው ሞክረው። የተወደዳችሁ እና የተከበራችሁ ሊቃውንት በየማይረጋችሁ ስም እንዳልጠራ ጊዜ ማባከር ስለሚሆን ሳስበለው ሁላችሁንም በጣም እጅ ነሳለው። ቅዱስ አባታችን ያው እንደምታውቁት በመንፈሳዊ ትምህርት በቤተክርስቲያናችን ትምህርት በጣም አለ በሚባለው ወይም ደግሞ የሚባለውን ዛሬ ሊቃውንቱ በእውነት ያደሩበትን ቃለ እግዚአብሔር በተለይ ድጓ የሚባለውን ራሳቸው ጽፈው ራሳቸው አመልክተው ለታሪክ ያስቀመጡ አባት ናቸው። ይህ ድጓ የሚባለው በጣም ትልቁ የእውቀት የትምህርት ክፍል ነው። የበለጠ ታስተራይ ቢገልጹት ያምራል። ይህን ተምረው ተመርቀው ወንበር ዘርግተው ደቀ መዛሙርት ሰብስበው እያስተማሩ እያለ አንድ ያልተለመደ ነገር ነበር በሳቸው ህይወት ላይ የተንጸባረቀው። ከድጓ መምህርነት እንዲያው ብር ብለው ሂደው ሥርዓተ ምንኩስና ነው የፈጸሙት። የሚገርማችሁ በቤተ ክርስቲያን አስተምሮ ወይም ልምድ ከድጓ መምህርነት ወደ ምንኩስና አልተለመደም፣ ብዙም አይታይም። የድጓ መምህር ገዳም ሂዶ መንኖ ሲመነኩስ አልተለመደም። እንዲህ አይነት ነገር በሳቸው ነው የታየ። ከዚህ ጀምራል የሳቸው ታሪክ።
ተማሪ ደቀ መዛሙርታቸውን ትተው የሚያስተምሩበትን ወንበር ትተው በጣና ሐይቅ በታላቁ ገዳም በዳጋ እስጢፋኖስ ሂደው ሥርዓተ ምንኩስናን ፈጸሙ። እኒህ አባት ከዚያ በኋላ ወደ አዲስ አበባ መጥተው በቅድስት ሥላሴ ካቴድራል አዲስ አበባ እንዲሁ በመርጌትነት እና በተለያየ አገልግሎት ሲያገለግሉ ኖሩ። ቅንነታቸው መንፈሳዊ አገልግሎታቸው ታይቶ በ71 ዓመተ ምህረት በጻድቁ በቅዱሱ በብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ 13 ኤጲስቆጶሳት ሲሾሙ አንዱ እሳቸው ነበሩ። ሙያቸው እንዳልኳችሁ ትልቁን ድጓ ሌሎችም አሉ፣ ግን የዛመን ናቸው። በቅዱስ ሥላሴ የሥራ ውጤታቸው ታይቷል። እንደገና በደብረ ብስራት ኤርፖርት አካባቢ ደብረ ብስራት ቅዱስ ገብርኤል በአስተዳዳሪነት በዛ ባሳዩት ፍሬ ለኤጲስቆጶስነት ተመርጠው ተሾሙ። የመጀመሪያ ሀገረ ስብከታቸው ኦጋዴን ነበር፣ በረሃ። እንዳጫወቱኝ ቅዱስ አባታችን በኦጋዴን ለስራ በጣም ትጉ ነበሩና ሲጣደፉ፣ አገሩ በረሃ ነው፣ ከሙቀት ሲወጡ አየር መጥቷቸው ፊታቸው ይሄ ለብዙ ጊዜ ጠቁሮ ይኖር ነበር። ገርማቸው እስካሁን ብዙ ይታወቃል። አንዳንዴ ከለስራ ሲወጡ ማለት ነው። እና በዛ ወደ አንድ ዓመት አካባቢ የሚሆን ቆይተው በ71 ዓመተ ምህረት አካባቢ ወደ ጎንደር ሀገረ ስብከት ተዛውረው የጎንደር ሀገረ ስብከት ሊቀ ጳጳሱ ነው። ለ10 ዓመታት በጎንደር ቆይተዋል። በጎንደር የ10 ዓመታት ቆይታቸው ሩጠው የማይደክሙ ሰርተው የማይረኩ በጣም በተለይ ደግሞ እሳቸውም የደከሙበት ስለሆነ ለባለሙያ ለመምህራን ልዩ ቦታ ሰፊ ቦታ የተሰጡ ነበሩ። ለመምህራኑ ወንበር ዘርግተው በተለይ ለሚያስተምሩት ሁሉ በጀት ለብዙዎቹ የተመደበላቸው በእሳቸው ዘመን ነው። አስታውሳለሁ፣ እኔ ኤልባቦር ነበርኩ። በየዓመቱ የመንበረ ፓትርያርክ ሰበካ መንፈሳዊ ጉባኤ ስብሰባ ይደረጋል። እኔ የሰንበት ትምህርት ቤትን ወክዬ ከኤልባቦር ሄር ነበር። እሳቸው የጎንደር ሀገረ ስብከት ሊቀ ጳጳስ ናቸው፣ እዛ ይመጡ ነበር እና በተከታታይ ለ5 ዓመታት በአጠቃላይ ስብሰባ በሚደረገው የስራ ፍሬ የስራ ውጤት ለ5 ዓመታት አንደኛ ነበር የወጡት። በ6ኛ ጊዜ 2ኛ መውጣታቸውን አስታውሳለሁ። እና በዚህ ስራ ሰርተው የማይደክሙ በጣም በተለይ ለባለሙያዎች የሚያደርጉት እንትን ሁሉ ሚዛን ውስጥ ገብቶ በ1980 ዓመተ ምህረት ከሊቀ ጵጵስና ወደ ፕትርክና ታላቁ የቤተ ክርስቲያን ማዕረግ በታላቁ ቁንጮ ለመድረስ በቁ። ያም በእውነት መስፈርት አለው። ምርጫው በወቅቱም ስለነበርን መስፈርት ነበር። ትልቁ መስፈርት ለሳቸው ወደዚህ ቦታ እንዲደርሱ ካገዛቸው ትልቁ ነገር የስራ ውጤታቸው ነው። በተለይ ለመምህራን ለአብነት መምህራን ለሊቃውንት ሲያደርጉ የነበሩት ስራ ሚዛን የደፈው አንዱ እሱ ነው። በ80 ዓመተ ምህረት ነሐሴ 29 ቀን በፓትርያርክነት ተሾሙ። የተሾሙበት ወቅት ደግሞ እጅግ አስቸጋሪ ነበረ። አንደኛ አገሯን የሚያስተዳድረው ሃይማኖት የለሽ ደርግ ነበር። ሃይማኖት የለው ለቤተክርስቲያን ብዙ ቦታ አይሰጥም። ሁለተኛ ደግሞ በሰሜን ኢትዮጵያ ደግሞ ደርግን እንጥላለን ብለው ደግሞ የሚዋጉ ሽፍቶች ነበሩ። በዚህ መካከል ነበር እሳቸው በፓትርያርክነት የነበሩት። በዚህ ወቅት ይገርማቸዋል፣ ሰሜን አካባቢ ደርግን በሚዋጉ ተይዞ ስለነበረ ለሊቃውንቱ ለቤተ ክርስቲያን ልዩ ትኩረት ስለነበራቸው በተለይ ለርዕሰ አድባራት አክሱም ጽዮን ለቤተ ክርስቲያኗና ለሊቃውንቱ ለካህናቱ መንገድ እንኳን በሌለበት ያን ጊዜ በአማጽያኑ ተይዞ በነበረበት ሰዓት
አልባሳት፣ እህል፣ ገንዘብ በተለያየ መልኩ አስልከው ሲረዱ ነበር። በዚህ የተወነጀሉበትን አስታውሳለሁ። ደርግ ለሽፍታ ሰጡ ብሎ ሲወቅሳቸው አስታውሳለሁ። እንደገና ደግሞ በዛ ደግሞ ያሉት አማጽያን ደግሞ የደርግ ቀኝ እጅ ናቸው ብለው ደግሞ በጣም ሲወቅሷቸው ሰምቻለሁ። በዚህ ወቅት በጣም በየሀገረ ስብከቱ እየተዘዋወሩ በጣም እውነት ለመናገር ብዙዎች እዚህ ያሉ ሊቃውንትም ያውቃሉ። በብፁዕ ወቅዱስ አቡነ መርቆሬዎስ የፓትርያርክነት ዘመን ጊዜ አንድ ባለ ጉዳይ ከሳቸው ቀርቦ መፍትሄ ሳያገኝ አያድርም። 40-30 ባለ ጉዳይ ቢሮ ቢገባ ሁሉም መፍትሄ አግኝቶ ነው የሚሄደው። የሁሉም መልስ ያገኛል። አያሳድሩም። እንዲያሁን እኮ ያኔ መማለጃ የለም። የጉቦ የሚባል ነገር እኮ ነውር ነበር፣ ጸያፍ ነበር በጣም። በብፁዕ ወቅዱስ አቡነ ተክለ ሃይማኖት እስከ አቡነ መርቆሬዎስ የባለ ፓትርያርክነት እንትን ድረስ እኔ እንደማውቀው እንዲህ አይነት ያገጠጠ ያፈጠጠ በቤተ ክርስቲያን አካባቢ ርኩሰት አልነበረም። የሚጉላላ ባለ ጉዳይ አልነበረም። ወይ ያገኛል ወይ ያጣል እንጂ ዝም ብሎ ጉዳዩ አየር ላይ አየር ባየር ሆኖ የሚጉላላ ሰራተኛ አልነበረም። በዚህ አይነት በጣም በውሳኔ በመስጠት በፍትህ አሰጣጣቸው በአስተዳደር ችሎታቸው ፈጣን ሰይፍ ነበሩ፣ ርኅሩህ ነበሩ። እሳቸው እየተራመዱ ሌላው እየሮጠ አይደርስባቸውም ነበር። በጣም ቁመታም ነበሩ። እኔ አንዳንዴ እንዲያውም ቅዱስ አቡነ መርቆሬዎስ ምናልባት ሰው ወደኋላ የሚጎምጥ ከሆነ ወደኋላ የሚጎምጡ ነበር የሚመስል እንዲቀጥ ያሉ ነበሩ። ያ አሁኑን የነበረውን የመጨረሻውን አያደርገውና በዚህ አይነት ሲኖሩ አማጽያኑ ወደፊት እየመጡ ደርግ መውደቂያው ሲቀርብ አማጽያኑ በሙሉ ጳጳሳቱን የደርግ ክፍል አድርገው እየተሳደቡ እያወገዙ ነበር የመጡት። አዲስ አበባን ግንቦት 283 እስኪይዙ ድረስ ከያዙ በኋላ ግን ፓትርያርኩን ከጳጳሳቱ ለዩ፣ ከሲኖዶሱ ለዩ። መነጣጠል የተጀመረው እዛ ነው። ይሄ ክፉ የፖለቲካ ሴራ በቤተክርስቲያን የጀመረው ያኔ ነው። መጀመሪያ ሲኖዶሱ አንድ ነበር፣ በኋላ ግን መለያየት የሚችል ነው። ከደርግም ከኃይለ ሥላሴም ብዙ ጥፋት አድርጎ የመጣ ነው። ያ ክፍል ያውቅበታል። አካሄዱ ምስጢር ነው፣ ረቂቅ ነው እና በረቂቅ ብዙን ከፋፈለው፣ አንድነቱን ናደው፣ የቤተክርስቲያን ሰራተኛ ደሞዝን ያዘው። ከግንቦት 20 እስከ መስከረም 28/84 ዓመተ ምህረት ድረስ ሰራተኛው በረሃብ ሲቸገር ነበር። ያኔ በወቅቱ በብፁዕ ወቅዱስ አቡነ መርቆሬዎስ ላይ የማያቋርጥ የሚያውቃቸው የማያውቃቸው በሬዲዮ በጋዜጣ በቴሌቪዥን ይህ ነው የማይባል ውርጅብኝ ያወርድ ጀመር። ያን ሁሉ በአኮቴ ጸጥ ብለው ይቀበሉ ነበር። እንዲህ እያለ የፖለቲካው ተጽዕኖ በቤተ ክርስቲያኗ ውስጥ ገብቶ ከመንበራቸው እንዲለቁ ከባድ ግፊት ተካሄደ። ወደዚያ ወደ ዝርዝሩ አልገባም። በጣም ዝርዝሩ እኔ ከነቀኑ ሰነድም ስላለ መናገር እችል ነበረ፣ ግን ጊዜ ማካተል ነው የሚሆነው። ከመንበሩም እንዲወጡ ተጻፈ። ይህን ጊዜ እስቲ የስጋዊ አስተዳደር ቤተ መንግስት የያዘው ክፍል እስኪሰክን ራሱን እስኪያይ፣ ሲኖዶሱም የቤተ ክርስቲያኗን ሕግና ቀኖና ተመልክቶ እንደ ቀኖናዋ የራሱን ውሳኔ እስኪሰጥ በሚል ዝም ብለው በትዕግስት ሲመለከቱ ቆየ። ብዙ ብዙ ይባላል፣ ታመዋል፣ እንዲህ ነው ብዙ ነገር የሚባል ነበር። ያን ሁሉ ጸጥ ብለው ቆዩ። ከዚያ በኋላ ከና መስከረም 28/84 ዓመተ ምህረት ከመንበሩ ለመኖሩ ለቀው እንዲወጡ ደብዳቤ ተጻፈ በኦፊሴል። ያኔ የተለያየ ግፊትም ነበር፣ ማስፈራራት ነበር፣ ዛቻ ነበር፣ ብዙ ነገር ነበር፣ እንደ ልመናም ነበር። እና ከመንበሩ ወጥተው በአዲስ አበባ ከተማ በአንድ ግቢ ተከራይተን ለአንድ ዓመት ተቀመጡ። ማንም ሳያቸው ማንም ሳይጠይቃቸው አንድ ልጅ አብሮ የሚያድር አለ።
እኔ ዙሬ ዙሬ ማታ ገባለሁ። ከዚያ ውጪ ማንንም ጋር ሳይገናኝ እንደመስሎ በዚህን ጊዜ በሁኔታዎች አቅጣጫቸውን እየሳቱ ሲሄዱ ለመጀመሪያ እና ለመጨረሻ ደብዳቤ ጻፉ። ጥር 15 ቀን 84 ዓመተ ምህረት አድራሻው ለቅዱስ ሲኖዶስ ግልባጭ። በዚያን ወቅት የሽግግር መንግስት ነበር ኢትዮጵያ የነበራት። የሽግግር መንግስቱ ፕሬዚዳንት መለስ ዜናዊ ናቸው። የጠቅላይ ሚኒስትሩ ደግሞ ሽግግር መንግስቱ ታምራት ላይ ነበሩ። ግልባጭ ለሁለቱም፣ እንደገና ለጠቅላይ ቤተ ክህነት ጽሕፈት ቤት። ደብዳቤው የሚለው ምንድን ነው? እኔ መንግስትም ሰክኖ ራሱን እስኪያረጋጋ ሲኖዶስም ደግሞ ከቤተክርስቲያኗ ቀኖና ጋራ የቤተክርስቲያኗን ቀኖና የሚያስጠብቅ ውሳኔ እስኪወስን በትዕግስት ጠብቅ ቆይቻለሁ። ግን አሁን ሳየው ሁኔታዎች ሁሉ አቅጣጫቸውን እየሳቱ ነው። ስርዓት እንዳይበላሽ እኔ የጤና እውቀትም የለብኝም። ስራዬን መስራት ማከናወን እችላለሁ። ሙሉ ጤነኛ ነኝ ድሮም አሁንም። ስለዚህ ወደ መንበሩ በአስቸኳይ እንድመለስ የሚል ነበር። ቤተመንግስትም ከቤተመንግስትም መልስ የለም። ይቺ የመጨረሻ ደብዳቤያቸው ናት። ከዚህ በኋላ የካቲት ወር እሳቸው እዚያው ቁጭ ብለው ወረዱም ሳይባል አቃቤ መንበር አንድ ኤርትራዊ ሊቀ ጳጳስ ብፁዕ አቡነ ያዕቆብ የሚባሉ ተሾሙ። ኤርትራ ያኔም ኢትዮጵያ የአንድ ክፍለ ሀገር ነበረች። ኢትዮጵያ በኋላ የኤርትራ ራሷን ስትችል እኒያ ጳጳስ ወዲያ ወደ ኤርትራ ነው የሄዱት እና ተሾሙ። እሳቸው እዛው እያሉ ወረዱ ማለት ነው። ቀጠሉ ዝማሩ። የሐምሌ 6 ቀን 84 ዓመተ ምህረት እሳቸው እዚያው አዲስ አበባ ከተማ እያሉ ብፁዕ ወቅዱስ አቡነ ጳውሎስ ተሾሙ። እሳቸው ሐምሌ 6 84 ተሾመው ከሶስት ወር በኋላ መስከረም 30 85 ዓመተ ምህረት ነው ቅዱስ አባታችን አራት ሆነን ወደ ኬንያ የተሰደድ ነው። አንድ ሹፌር፣ አንድ ደግሞ ከሞያሌ በኋላ መንገድ መሪ፣ አንድ ሰው ይዘን ወደ ኬንያ የተሰደድ ነው። ቅዱስ አባታችን አቃቤ መንበርም ሲሾም እዚያ ነበሩ። ፓትርያርክም ሲሾም እዚያው ነበሩ። ብዙ ጊዜ በጣም ብዙ ሰው ተወናብዷል። በዚህ በተውን መንበሩን ለቀውት ሄዱ ባዶ ስለሆነ ምናምናም እየተባለ በጣም ብዙ ሲወራል። በይህን እንደው አጽንኦት ሰጥቼ የተናገርኩት አንዳንድ ብዥታ ስለምሰማ ነው። ያው ውሸት ነው፣ ትክክለኛው ይሄ ነው። ደብዳቤው አለ። ሁሉም ነገር ከተፈጸመ በኋላ ነው የወጡ። የኬንያ አወጣጡ በጣም ከባድ ነበረ፣ ግን በእግዚአብሔር ፈቃድ ነፍስን ለእግዚአብሔር አደራ በመስጠት ተጀመረ። ወደ ኬንያ ተደረሰ። ኬንያ ከገቡ በኋላ በጽሁፍ ያችን ደብዳቤ ጽፈዋል። በቃል ደግሞ ለመጀመሪያ ጊዜ አንዲት ቃል የተናገሩት ኬንያ ነው። ኢዲያቅ የሚባል የህብረ ብሔር የፖለቲካ ድርጅት የተመሰረተ ነበር በዛን ጊዜ። በዛ ሬዲዮ አሁንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህጋዊ ፓትርያርክ እኔ ነኝ ብለው ተናገሩ። አንዲት ቃል የመጨረሻቸው፣ ይቺ ቃል የመጨረሻ ናት፣ ያች ደብዳቤ የመጨረሻ ናት። ከዚህ በኋላ ግን ይገርማቸዋል። ኬንያ 5 ዓመት ስንኖር ያውም ደግሞ በህዝብ ተከቦ ስንት ህዝብ ሲመራ የነበረ ፓትርያርክ ከአንድ ሰው ጋር በአንድ ጣራ ውስጥ በአንድ ግቢ ያን ያህል ዓመት ሲኖር የከሰሷቸውን፣ ያሰደዷቸውን፣ የገፏቸውን፣ መንበራቸውን የቀሟቸውን የአንድ ሰው ስም ሳያነሱ ማንንም ሳይከሱ ማንንም ሳይወቅሱ የኖሩ ሰው ናቸው። እየተናገሩ ባለበት እንኳን ማለት ነው። አሜሪካን ከሄዱ በኋላ ይሄ ቀጥሏል። ሰዎች በነፃው ምድር ነው ያሉ ለምን የደረሰበትን አይናገሩም እያሉ ሲገፋፏቸው ተው ትቶ የሚሉት ሀገር ነበራቸው። ለነገረኛ ነገር መተው፣ ለገንዘብ ወዳጅ ገንዘብ ትቶ የሚሉት እንትን ነበራቸው። የማይተው ከሆነ ያ ሰው ወይ ያዜማሉ፣ ይገርማቸዋል። ከተማሩት ትምህርት ዜማ ያዜማሉ፣ ያለዚያ ደግሞ ወጥቶ ይሄዳሉ። ይሄ የቅዱስ አባታችን ልዩ ጸጋ ነው። እስቲ እግዚአብሔር ያሳያችሁ። እንኳን በራሱ ላይ ግፍ ተፈጽሞበት ይቅርና በሌላው እንኳን ግፍ ሲፈጸም ያየ ሰው አለመናገር እንዴት ይቻላል? እና የማይቻለውን ቻሉት።
የማይቻለውን ለሰው ልጅ የማይቻለው እግዚአብሔር አስቻላቸው። ይሄ አንዱ ትልቅ በሳቸውና በእግዚአብሔር ያለ ምስጢር ነው። አሜሪካ ከሄዱ በኋላ ከተወሰነ ጊዜ በኋላ በእውነት ሲጫወቱ ሲራመዱ ሲንቀሳቀሱ በጣም ልዩ ነበር። ግን አሜሪካም ሄደው በእኔ እንደማምነው ያልጠበቁት ነገር ያዩ ይመስለኛል። ኢትዮጵያ ውስጥ እውነት የተዛባው ዳኛ የጠፋው ፖለቲከኞች ለስልጣን ስለሚስገበገቡ እውነት በኢትዮጵያ እንደሌለ ተረድተው ወጥተዋል። ለደብዳቤያቸው መልስ ስላላገኙ ብዙ ግፍ ስለተፈጸመባቸው። በውጭ ሀገር ሲወጡ ግን በውጭ ሀገር ፍቅር ሰላም ያለ መስሏቸው ነበር ይመስለኛል። ግን በውጭም ሰው ተሰዶ ክፍፍሉ፣ ክፋቱ፣ ተንኮሉ፣ በቤተክርስቲያን የሚጣላው ጠብ ክፉኛ ልባቸውን የሰበረው ይመስለኛል። በተለይ አትላንታ ሳሊተ ምሕረት ማርያም ቤተክርስቲያን እዛ ቅዱስ አባታችን አሜሪካ ከሄዱ በኋላ ከአንድ መንበር ከአንድ ቦታ አይደለም የተቀመጡት፣ የተወሰነ ጊዜ ዲሲ ቅዱስ ገብርኤል ካቴድራል፣ የተወሰነ ጊዜ አትላንታ ሳቢተ ምሕረት ማርያም፣ የተወሰነ ጊዜ ኦሃዮ ደብረ ሰላም መድኃኔዓለም፣ የተወሰነ ጊዜ ዴንቨር ዳግማዊት ግሸን ማርያም ቤተክርስቲያን ይኖሩ ነበረ። እና በዚያ ያዩት መለያየት፣ መካሰስ፣ መጠላለፍ ያ ህሊናቸውን ያደማው ይመስለኛል። ስለዚህ በዚህ ዘመን መናገር ምንም ፋይዳ እንደሌለው፣ ትርጉም እንደሌለው፣ ምንም ነገር እንደማያመጣ በውስጣቸው ያመኑበት ይመስለኛል። ስለዚህ ንግግራቸውን በውስጥ ከእግዚአብሔር ጋር ብቻ አደረጉና ጭራሽ ዝም ማለት አርምሞ ጽማዊ ዝምታ ከባድ እኮ ነው። እንዴት ይቻላል? ጸጥ አሉ። ዝም ዝም። ግን አንዳንድ ሰዎች ምናልባት ከህመም ከጤና ከበሽታ ጋር አድርገው የሚገነዘቡ ያሉ ይመስለኛል። አይደለም፣ እርግጥ ነው የጤና ችግር አለባቸው። እውነት ነው፣ ያማቸዋል፣ አሟቸው ነበር። ነገር ግን አርምሞው ግን ከዚህ ከጤና ጋር ብቻ የተያዘ አይደለም። በሀገር ቤት ተስፋ ቆርጠው በውጭም ደግሞ ያን ሲያዩ አለመናገር የተሻለ ነው ብለው ደምድመዋል። ምክንያቱም ማሳያው ምንድን ነው ብትሉ፣ ወሳኝ የሆነ ነገር ይነገራሉ። ኤጲስቆጶሳትን ሲሾሙ የሚሰጡት መመሪያ ልዩ ነው። በተለይ አንድ ሰው ብቻውን ገብቶ ካናገራቸው ይናገራሉ። አንዳንድ ጊዜ ደግሞ በፈገግታ አንገትን በመነቅነቅ ወይም ይሆናል ወይም አይሆንም በሚል እንደ መናገር አይነት ነገር ምልክት ይሰጣሉ። እኔ ለምሳሌ ወደ አሜሪካ በየጊዜው ሄድ ነበርና በታትሪያን በነበሩ ጊዜ ጀርመን ጎብኝተውት ነበር። አንዱ ጸጋቸው ያዩትን ቦታ የቦታውን ስም የሰው ስም ከናባቱ አይረሱ። ስንት ዓመት በኋላ ከአርባ ከሀምሳ ዓመት በኋላ አንድ ሰው መጥቶ ሰላም ቢላቸው አንተ ከሌ ከሌ አይደለ እዚህ ቦታ ላይ ለምትሮ ብሎ ይናገር ነው። የሚገርም ነው፣ ፈጽሞ አይረሱ። እና ጀርመን እንዴት ነው ዝም ካሉ በኋላ እኮ ነው የምነግራቸው። ጀርመን እንዴት ነው እና የሄዱባቸውን ሃይደልበርግ፣ ፍራንክፈርት፣ ከለን ምናምን ይጠቃቅሳሉ። እንዴት ናቸው ከተሞቹ፣ ቤተሰቦችን ይጠይቃሉ። ከዚያ ሰው ከመጣ ድንገት ዝም፣ እዚያ ሆነ ያናግሯቸው አይናገሩ። አዲስ አበባ ከገቡ በኋላ የሆነው ልንገራቸው ስለ ዝምተው አንዱ ማሳያም እሱ ነው። ታምራት ላይኔ የተባሉ የቀድሞ ጠቅላይ ሚኒስትር ይቅርታ ለመጠየቅ መጡ። እኔ እዚያ ነበርኩ። ከእግራቸው ስር ወደቁና ቅዱስ አባታችን ከልቦት ይቅርታ ያድርጉልኝ፣ በድየታለሁ፣ ተጸጽቻለሁ፣ አልቅሼበታለሁ፣ እባክዎት ይቅርታ ያድርጉልኝ አሏቸው። ምን ያደረግ እኮ ምን አድርገህ ነው አሉት። አይ እኔ በፈረምኩት ደብዳቤ እኮ ነው ከመንበረወት የተባረሩት ከሀገር ወጥቶ የተሰደዱት። እኔ እኮ ነው ለዚህ ሁሉ ችግር ያደረስኩት፣ ጸጽቶኛል። ግድ የለም ተነስ፣ ይቅር ብያለሁ ነው ያሉት። በቃ እንደዚህ እና አስፈላጊ ሲሆን ይናገራሉ። ስለዚህ ያ ዝምታ
ምስጢር ነው። ያ ዝምታ መልእክት አለው። ያ ዝምታ እንዲህ አይነት ነው ሞገስ አንጥቷል። ቅዱስ አባታችን ብዙ ግፍ ተሰጣቸዋል። ስደታቸው ሁሉ አጋላልጋ አይደለም፣ በወሬ አይደለም፣ በሞያሬ ነው። እንዲሁ በመኪና መንገድ አይደለም፣ በጫካ ነው፣ በበረሃ ነው፣ በስጋት ነው፣ በጭንቀት ነው። ግን ያንን ሁሉ አሳለፍና ሁለት ጸጋዎች አሏቸው። አንደኛው የገፋቸውን በጣም ፈጽሞባቸውን ስም አለማንሳት ራሱ የአንድ ትልቁ ጸጋ ነው፣ እኛ የምንማርበት። ሁለተኛ ዝም ማለት ራሱ ሌላ ጸጋ ነው። ይህ ትውልድ ሊፈላሰፍበት ሊመራመርበት የሚችል ለወደፊቱ ሊማርበት የሚችል አንደኛ የጠላትን አለማንሳት፣ ለእግዚአብሔር ብቻ ሰጥቶ ስሙን አለማንሳት፣ አለመክሰስ፣ አለመወቅሰስ፣ አለመውቀስ። ሁለተኛ ዝም ማለት ለእግዚአብሔር ብቻ በመንገር። እነዚህ ነገሮች ገና ወደፊት የሚመረመሩ ናቸው። መልእክት አላቸው። ትልቅ ጥበብ አለ በዚህ በእነዚህ ውስጥ። የእነዚህ የስራ ውጤት ይመስለኛል። እንዲያ በሐሳር በመከራ የተሰደደን አባት በሚገርም ሞገስና ግርማ ልዕልና ከፍታ በምድር ሳይሆን በሰማይ፣ በሞያሌ ሳይሆን በቦሌ፣ በስንት ሕዝብ ታጅቦ የሚጠጡ የነበረው ጸጋ የነበረው ክብር ታስታውሳላችሁ። እኔም አብሬ ስለገባው ያን ያቸዋለሁ። እንደዚህ አይነት ክብረ በዓል ዳግም ይፈጠራል ብዬ አስቤ አላውቅም ነበር። በጣም የሚገርም ነበር። ቤተክርስቲያኗ ከፍ ያለችበት በእውነት በኢትዮጵያ ላይ መንፈስ የወረደበት ነበር የሚመስለው። እንደዚያ እንደ ጽራራያ እንደገና የእነዚህ ነገሮች ውጤት ደግሞ የመጨረሻው ደግሞ ከዚህ ዓለም ድካም ሲያልፉ ደግሞ በእውነት ሰሞኑን የታየው ነገር እኔ ይደንቀኛል፣ ይገርምኛል። ክርስቲያኑ ብቻ አይደለም የማያምነው፣ እስላሙም፣ ፕሮቴስታንቱም፣ ፓጋኑም፣ የመንግስት ባለስልጣንም፣ ፖለቲከኛውም ሁሉ አዘነላቸው፣ ሁሉ መሰከረላቸው፣ ሁሉ አጀባቸው። ቤተክርስቲያን ከፍ ብላ የታየችበት ወቅት ነበር የሰማ። የሚገርማችሁ ብፁዕ ቅዱስ አቡነ መርቆሬዎስ ከሰማዕቱ ቅዱስ መርቆሬዎስ ጋር ደግሞ ልዩ ትስስር አላቸው። ግጥጥሞሹ ያስገርማል። ከኬንያ ወደ አሜሪካ የገቡት ታኅሳስ 25 ቀን የሰማዕቱ ቅዱስ ጊዮርጊስ ዕለት የቅዱስ መርቆሬዎስ ዕለት ነው። ቅዱስ መርቆሬዎስ ወደ አሜሪካ ሲያትል የገቡት ውጤት አላመጣም እንጂ የቀድሞው የኢትዮጵያ የሂድሪ ፕሬዚዳንት ግርማ ወልደ ጊዮርጊስ ብፁዕ ቅዱስ አቡነ ጳውሎስ እንደሞቱ ወይም ከሞቱ በኋላ መንበሩ ባዶ በነበረበት ሰዓት ወደ መንበረወት እንዲመለሱ ብለው ደብዳቤ የጻፉት ህዳር 25 ቀን የሰማዕቱ ቅዱስ መርቆሬዎስ ዕለት ነበር። ይህ የስደቱ ውስብስብ ያለ የፈተና ጊዜ አልፎ በሚጠት ወደ ሀገራቸው የገቡበት ከዋሽንግተን ዲሲ ከዶክተር አብይ አህመድ ጋር በአንድ አውሮፕላን፣ ይህም ታሪክ ነው ለእኔ እንደሚገባኝ። የአንድ የቤተክርስቲያን መሪ ፓትርያርክ እና የአንድ ሀገር መሪ በአንድ አውሮፕላን ጉዞ ሲሄድ የመጀመሪያ ይመስለኛል። እንዲህ አይነት ገጠመኝ የለም፣ አልተለመደም፣ አልሰማንም። እና በዚህን ጊዜ የሄዱበትና ኢትዮጵያ የገቡበት ቀን ሐምሌ 25 ቀን የሰማዕቱ የቅዱስ መርቆሬዎስ ዕለት ነው። ይገርማል። አሁን ደግሞ የመጨረሻ የዚህ ዓለም ጉዟቸውን ጨርሰው ከዚህ ዓለም ድካም ያረፉበት ደግሞ የካቲት 25 ቀን የሰማዕቱ የቅዱስ መርቆሬዎስ ዕለት ነው። ቅዱስ መርቆሬዎስ ፓትርያርኩና ሰማዕቱ ቅዱስ መርቆሬዎስ በእውነት የተሰናሰለ የህይወት ግንኙነት አላቸው። ይህ ምስጢር ነው። እግዚአብሔርም ይሄ አሁን ተሰልቶ ታስቦበት ታቅዶ የሆነ ነገር አይደለም። እንዴት የሁሉ ግጥጥሞች ሆነ የሚለው ራሱ የሚያመራምር ነው፣ የሚያፈላስፍ ነው። አንድ መልእክት አለው። ስለዚህ በእውነት ቅዱስ አባታችን እድለኛ ናቸው። ግፋቸውን እግዚአብሔር ቆጥሮታል። አርምሟቸውን፣ ዝምታቸውን እግዚአብሔር ተቀብሎታል። ይቅር ባያቸው ጠላታቸውን አለማንሳታቸው እግዚአብሔር ወዶላቸዋል።
በምድር ላይ ሁሉን ነገር አይተዋል። ቅድም በፊት መላእክት ሲናገሩት ነበር። እሳቸው ሳይናገሩ ያሰደዷቸው የገፋቸው ሁሉ መቼም ሰው የለም ብሎ መናገር ከባድ ሊሆን ይችላል፣ ግን አሁን የሉም እሳቸው እያሉ ያ ሁሉ የገፋቸው ያሰደዷቸው ሳይነኳቸው ሳይንተ ሳይሏቸው እና እግዚአብሔር በእሳቸው ላይ የሰራው ስራ ሁሉ እጹብ ድንቅ ነው። አሁን ሰሞኑን የተደረገው የሚገርም ነገር ነው። በአንድ ሳምንት ሙሉ ነው በኢትዮጵያ ያለ ሚዲያ የተባለ ሁሉ ስለ እሳቸው ነው የሚያዘክረው፣ የሚያወሰው፣ የሚናገሩ በእውነት ከቤተ መንግስት ከቤተ ክህነት ድረስ የነበረው ነገር ሁሉ እጅግ ድንቅ የሆነ ነገር ነው። በእውነት አባቶች ጳጳሳት አሁንም ያሉት በቦታው ላይ ያሉት ሁሉ ቢማቁበት በእውነት የእሳቸው የህይወት ጎዳና ብዙ የሚያስተምር ነው እና እሳቸው ነግሰዋል፣ ከብረዋል፣ ከፍ ከፍ ብለዋል። እኔ እንደ አንድ የኢትዮጵያ ኦርቶዶክስ ግልገል ካህን ወይም ደግሞ እንደ አንድ አብሬያቸው በሲመትም በስደትም በሚፈትም እንደነበረ ሰው አሁን ብፁዕ ቅዱስ አቡነ መርቆሬዎስ አረፉ ብዬ ፈጽሞ ያን የሀገራቸው ሚጠት ሲገቡ ከዚያ በኋላ ለምን ከሶስት ቀን በኋላ የሆኑ ነው ያልኩት። ለምን እግዚአብሔር ሁሉን ነገር ቋጨው። ከሰው አይምሮ በኋላ ነገር እግዚአብሔር ሁሉን ነገር በመልካም ነገር ደመደመው። ስለዚህ ታሪኩ ብዙ ነው። በአጭሩ ብዙ ጊዜ ወሰድኩ፣ እንዲያው እዚህ ላይ ይቆየን። እግዚአብሔር ይስጥልኝ። ቃሎት ያሰማል፣ ቃሎት ያሰማል እንዳሉት እንግዲህ ያላለቀ ነገር ነው። በውየት ይደርሳሉ ብለን እንትን ስንል በኋላ ልባችን ልምሰቅለው ነው መሀል ላይ ያቆሙት። ይሁንና ጊዜ ይኖራል እና በተለያየ ሚዲያ ግን ተናግረዋል እሳቸው በሚገባ። ከዚያ ከሚዲያም ላይ ማግኘት ይቻላል ብዙ ነገሮች ብለዋል እና ነገም ከነገ ወዲያ ብዙ ይባላል። በቅዱስ አባታችን በኩል በረከታቸው ሁላችን ላይ ይደርብን። ሌላው እንደ ትንሽ ለማመስገን ነው ፈልገው ይህንን ፕሮግራም ያዘጋጁ ራሱን የቻሉ ኮሚቴዎች በሀገረ ስብከቱ በብፁዕ አባታችን በአቡነ ዲዮናስዮስ አማካይነት የተዋቀረ ኮሚቴ ነበር እና ይህንን በዓሉ እንዴት ማሳለፍ አለብን፣ የዛሬን ዕለት እንዴት ማስተካከል አለብን ተብሎ ልክ ቅዱስ አባታችን ካረፉበት ጊዜ ጀምሮ ኮሚቴዎቹ ተዋቅረው ይህንን ሲያከናውኑ ነበር እና ለኮሚቴዎቹ እግዚአብሔር እድሜና ጤና ያድልልን። እንዲህ እንዲያምር የሚያደረጉት ኮሚቴዎች ናቸው እና የተለያየ ቦታ ከሊቃውንት ጋር በመደዋወር ሊቃውንቱ በማናገር ሳይሰለቹ እና ይሄ በዓል በዓላችን ነው፣ ይህ ጉዳይ ጉዳያችን ነው እና የአባታችንን በረከት እናገኛለን ብለው እያንዳንዱ ቦታ በመደወል ዝግጅቱን በማዘጋጀት ሊቃውንቱ በተለያየ አገልግሎት ዘርፍ እንዲሳተፉ በማድረግ ትልቅ ሚና የተጫወቱ ኮሚቴዎች አሉ እና እገሌ እገሌ አይደለም እና በሀገረ ስብከቱ ውስጥ የተመረጣችሁ ኮሚቴዎችን ከልብ አመሰግናለሁ። እግዚአብሔር ያክብርልን፣ እድሜ ይስጥልን።